ውድ ዲያሪ ዛሬ የ13 ዓመት ልደቴን አከበርኩ። ልደቴ ቅዳሜ ቀን ስለዋለ እና ትምህርት ቤት መሄድ ስለሌለብኝ በጣም ደስ ብሎኛል። አንድ ቀን ሲስተር ሳባ ወደ ቤት ውስጥ ጠራች። ከዚያ ጊዜ ጀምሮ የኔ ነገር መበላሸት ጀመረ። እናቴና አባቴ ልክ 6 ዓመት ሲሆነኝ በኤድስ በሽታ ሞቱብኝ። አሁን ደግሞ ወደ ሌላ ቤት መዘዋወር አለብኝ። ኤች አይ ቪ ለእኔ ኪራይ ሳይከፍል ሰውነቴ ውስጥ እንደሚኖር ባዳ ነው። ለእኔ ባዳ ነው፣ አላውቀውም እና አልወደውም። በጣም ጥሩ ውጤት ማምጣት አለብኝ፣ ምክንያቱም ወደፊት ፕሮፌሰር መሆን እፈልጋለሁ። በሚቀጥለው ዓመት ከመስከረም ጀምሮ ማለት ነው። ትንሽ ዝቅ ያለ ዝቅ ስለሚል እንትኑ። ስለዚህ ከተቻለ ለሁላችንም ማለት ነው ከመስከረም ጀምሮ፣ ካልተቻለ ደግሞ በደረጃ ነው የምናደርገው። አለበለዚያ በሚቀጥለው ዓመት ወደ ተለያየ ትምህርት ቤት ልንሄድ እንችላለን። በሚቀጥለው ዓመት ሁሉም ሰው አንድ አይነት ዩኒፎርም አድርጎ ማየት ምኞቴ ነው።